አሁን አለም ላይ ከምናየው ነገር አንጻር ለምሳሌ አሁን ፖለቲካው ክርስቲያን ሙስሊም ወይም ሌላ የቡድሃምነት እምነት ወይም ሌሎችም አለም ላይ ያሉ የሚባሉ ወይም ካቶሊክ ወይም ሌሎችም የምናነሳቸው ሃይማኖቶች መከፋፈላቸው ሳያንስ እንደገና ክርስትና ውስጥ መጥቶ በፖለቲካ አሳሰብ መከፋፈል ወደ እስልምናውም ስንመጣ የሙስሊም አገራት ራሱ እርስ በርስ አሁን በጣም ትልቅ ሽኩቻ ውስጥ ነው ጦርነት ውስጥ የገቡበትና አገርን ከህልውና የሚያጠፋ አይነት አይዲዮሎጂ እየመጣ እንደሆነ ያሳያል ይሄ አሳሰብ ደግሞ እንዳሉት ኢትዮጵያ ውስጥ በእርግጥም የለም ግን አንዳንድ ምልክቶች ይታያል ይህን አሳሰብ እዚህ ሀገር ላይ ለማስረጽ ጥረት እየተደረገ ነው ብሎ አያምኑም እርሶ የለም ሙከራው ስላለ ይህ ሁሉ ሊያመጣ የሚችለው ድህነትና ኋላቀርነትና ስርአጥነት ነው እኛ መስራት ከቻል አገራችን ምልክ ሌላው አገር ልቸገድ ይችላል እ ሁልጊዜ ነጥብ የማተኮረው ምንድን ነው ኢትዮጵያ ማምረትና መስራት የምትችልባት አገር ነች ለዓለም የምትተረፍ ያንን ተግባራዊ ካደረጉ የውጭ አይዶሎጂ ማምጣት አያስፈልግ ወይም በሽኩቻ ሙስና እየወሰደ ግል ጥቅሙን እያመጣ ከውጭ የሚፈለገውን አይዶሎጂ ማምጣት ሁኔታ አይከሰትም ይህን ካደረግን እኛ ነፃነታችንን ጠብቀን ያለንን መሰረታዊ ኦርጂናሉን እምነቱን በክርስትናው መስረም ይዘን መጓዝ እንችላለን ግን ያንን በማጣታችን ያንን ባለመተግበራችን ለሌላ አደጋ እንጋለጣለን የሚለው እሱ ላይ ነው ጥንቃቄ ለዚህ ብሎ ስራው የመንግስትም ሀላፊነት አለበት የቤተክርስቲያን ሀላፊነት አለባት የመስጊድም ሀላፊነት አለባቸው ስራ ነው ዋናው በስራው እንደውም ፕሮፌሰር አንድ ነገር ልጨምርለት በጣም በቅርቡ ኢሚግሬሽን አካባቢ ለሆነ ጉዳይ ለመሄድ ለሆነ ጉዳይ ያዩዋቸው ጉዳዮች በጣም ልብ ይነካሉ መንግስት ፖለቲካን ከማራመድ ባለፈ ማህበረሰቡን ወደዚህ መንገድ እንዳይሄድ እየተሰራ የሚሰራው ያለው ነገር በቂ የሚባል አይደለም እና የነኚ ነገሮች ችግር ፖለቲካውም የሃይማኖት አባቶችም በየማህበረሰቡ ያሉ ተላላቅ የሚባሉ ሰዎች ሚዲያዎችም ጨምሮ ማህበረሰቡን እያስተማርን ካላረገን አሁን እየተነሳ በየባህሩ የሚሄደውን እየፈለሰ ያለው ያለውን ወጣት ስናይ በየአረብ ሀገራቱ እየሄደ ያለውን ወጣት ስናይ መጨረሻ ላይ እኮ ሲመለስ ይዞ የሚመጣው ነገር ም ምንም ነው በጣም በርካታ ስደተኞች በመለው ዓለም ላይ ያሉ ኢትዮጵያውያን ወደ ሀገራቸው መመለስ የማይፈልጉት በእ ምን ይዤ ልመለስ ብለው ነው ይህንን የማስተማር ኃላፊነት ሁላችንም ጋለ ብዬ አስባለሁ እና እንደ አሁን እርስ ካሉት አንጻር ነው ኢትዮጵያ በሃይማኖትም የምትዋስ ሀገር አደለችም እስልምናውን ጠንቅቀው የሚያውቁ ከማንም በፊት ቀድሞ የተቀበሉ ሀበሾቹ አሁን ቀደም ሲል የነገሩ ናቸው ክርስትናውንም ለዓለም ያስተላለፉ ኢትዮጵያኖች ናቸው ግን አሁን በአክራሪነት ሰበብ ከፖለቲካ ከምናምን ሰበብ በክርስትናም ውስጥ ሃይማኖት ይላክብናል በእስልምናም ውስጥ ሃይማኖት ይላክብናል እኛ እዚህ ስንፋጭ እነሱም የፈልጉትን የፖለቲካ አቋም ያራምዳሉና በዚህ ጉዳይ ምን ይላሉ ስደት መጥፎ አይደለም ጥሩም ጎናለው መጥፎም ጎናለሁ ዋናው ለስደት የምልከው አካል ምን ይመስላል የሚለው ነገር ነው አሁን ፊሊፒኖች እንዳልኩ ሳዲ ውስጥ 18 ሚሊዮን ፊሊፒኖች አሉ ማንላ በትሄድ የባህር ሀይል ይመስላል ህዝቡ ጠዋት ተነስቶ ወደ ማሰልጠኛ ጣቢያ ሲሄድ ነጭ ለብሶ በቃ ይሰለጥናል በህክምና በሞግዚትነቱ በመዋል ህፃናቱ በሚያሳድጉ በአስተማሪነቱ አሰልጥነው ይልካሉ በአጋጣሚ ህንድም በስደተኞቿ ትጠቀማለች ብቸኛ የመጀመሪያ ተጠቃሚ ህንድ ነበረች ማለት ይችላለን ወደ 76 ቢሊዮን ዶላር ነው በውጭ ምንዛር የሚያገኘው የህንድ መንግስት ኮሪያዎችም ያገኛሉ ፊሊፒኖች 24 ቢሊዮን ዶላር ያገኛሉ በአመት የሚልኩት ዜጎቻቸው ማለት ወደ ሀገራቸው ስነ ስርዓት ያለው ስደት ነው እዛ ሂንዶችም ፓኪስታኖችም ሌሎች ስተወስደ ይህ መካከል ገልፍ ሀገር የሚኖሩ ማለት ነው እና በዚህ መልኩ ተጠቃሚ ናቸው በውጭ ምንዛሬ ግን ምን አለ ዛ አሰራር በውጭ ጉዳይ ሚኒስቴር በምክትል ሚኒስቴር ማዕረግ ውጭ የሚሄዱትን ጎሳዎቻቸውን የሚከታተል ሀላፊ አለ ማለት ነው ዜጎቻቸውን መካከለኛ የሚሰሩትን በምክትል ሚኒስቴር ማዕረግ አለ ሀላፊ በየኤምባሲው የስደተኞችን ጉዳይ የሚከታተል ስታፍ አለ ማለት ያስደተኛ ዜጋቸው የት ሂዶ እንደሚሰራ ኩንትራቱ ስንት እንደሆነ በወር የሚያገኘው ስንት ነው ደሞዙ ነው መስራት የሚችለው ምን ያህል ነው ቆይተም ይሄ በሙሉ የተሟላ ሪቦርት አለ እዛ ተወካዩ ጋር ስለዚህ ዜጎቻቸውን በደንብ አርገው ይቆጣጠራሉ እዛ የሄዱት ዜጎቻቸው በወር ቢያንስ ቢያንስ ሰባ በመቶ ወደ አገራቸው ይልካሉ በውጭ ምንዛሬ በሀገራቸው ባንክ ውስጥ ልዩ ምንዛሬ ወለድ አርገውላቸው ሂሳብ ተከፍቶ እዛ ይከማቻል እዛ የሚያጠፉት ሰላሳ በመቶ ብቻ ነው ሌላውን ይልካሉ በየወሩ በመጨረሻ ላይ ኮንትራቱ አልቆ ሲመለስ አገራቸው ውስጥ ኢንዱስትሪ ኤሪያ የሚባል የተቋቋመ አለ የተለካ ማለት የሆነ መሬት ውጭ ለሚኖሩ ዜጎች የሚሰሩበት ቦታ ተብሎ ኤሌክትሪክ ውሃ ስልክ ሁሉ የተሟላበት እነሱ በሚመለሱበት ጊዜ ምንድ ነው የሚደረገው ያ 7 በመቶ ወደ ሀገራቸው የላኩት ድቦዜት ያስቀመጡት ገንዘባቸውን አውጥተው ከባንክ ተጨማሪ ብድር ወስደው ቤት ይሰራሉ በሚመጡበት ጊዜ ከቀረጽ ነጻ የሚሆን ይዘው ይገባሉ ይሄ አሰራር ነው የትኛውም ስደተኛ የእኛ ግን እውነቱን ልንገር ሁለት ዓመት እድሜ ያሳለፈ ጊዜ ኮይት ውስጥ ሁለት ዓመት እዛ የሰራ የኢትዮጵያ መንግስት አያቀው 62 ዓመት ያ ሰው የመስጊድ ኢማም ነው ኮይቶች ጋር ተገናኝቷል ይታወቃል ማንነቱ ልክ ቢመጣ ዚ ኤርፖርት አንድ ቀን ሄዶ እንደቆየ ነው የሚቆጠረው የውጭ የሚሄዱትን ዜጎቻችንን የመቆጣጠር ሁኔታ የት ነው የሚሰሩት እንደሚሰሩት እንትን አንድ ምሳሌ ልስጥ እኔ ዩኒቨርሲቲ ያለው ጃሃድ ልካዚን የሚባል አስተማሪ ነበረኝ በደርግ ዘመን ማለት ነው በኋላ ምን አለኝ አንድ አሜሪካዊ ዜጋ ቢታፈን ቢጠለፍ ሲአይኤ ቤንታጎን ዋይታውስ ሁሉ ዘብ ይቆማል ለ ህይወቱን ለማዳን አንድ ኢትዮጵያዊ ቢጠለፍ ግን መንግስቱ ሀይለማርያም ተጨማሪ 1ስ ሺ ይሰጣል ለውሰዱ ብሎ ይህ ማረሰው ነ አንተ ዜና አደኩ አይመለከተም አለኝ እና ይሄን መሰለ ነው እንግዲህ ዜጎቻችን የት ነው የሚሄዱት ምንድን ነው የሚሰሩት ሌላው አንድ ጥናት አለኝ የማሰልጠኛ ጣቢያ ማዋቀር ገልፎች እንዳልኮ ቁንጅና ሳሎን ሰራተኛ ይፈልጋሉ ሞግዚቶች ይፈልጋሉ ባንባ ሰራተኛ ይፈልጋሉ እኔ ግን እንደ ፕሮፌሰር ላቋርጦትና ይቅርታ እኔ ያልኩት የኔ አሳሰብ ምንድ ነው በእርግጥም በውጭ ዓለም ላይ ጸጉር ሰሪም ቧንቧ ሰራተኛም ሌሎችም ጉዳዮች ሊፈለጉ ይችላሉ ምንም ጥያቄ የለውም የሰው ስለሚፈለግ ሀብት ነው ያልኩትም እኮ ለዚህ ነው ነገር ግን እዚህ ያለው ማህበረሰብ እንዴት እኔ ለምሳሌ የትም አገር ላይ በምንም ምክንያት እዚህ ጋር እጄ ላይ ያለው አንድ ብር ቀርቶ ድሀ በሆን ውጭ ሀገር ላይ ሄጄ ራሴን ከመቀየር ይልቅ አገሬ ላይ መቀየር እንደምችል አመናለሁኝ ይህን አስተሳሰብ ነው ሁልጊዜ በሚዲያ የምናገረው እንደዚህ አይነት አስተሳሰብ አገራችን ላይ መንግስት ቢሰራ በትክክል አሁን ፖለቲካው ላይ ይሄ ሁሉ እኮ የምናየው ውጥንቅጥቆ የፖለቲካው ችግር እኮ ነው ሃይማኖቱም ላይ የምናየው የሃይማኖት መምህራን በትክክል ማህበረሰቡን መንገድ ስለማይመሩት ነው የእኔ አስተሳሰብ ምንድን ነው ወደ ውጭ ሀገር መሄዳችን ችግር የለብንም ልምድ ቀስመን ተምረን ብንመጣ ችግር የለውም ለእኔ ግን ስደቱ ከሚበረታታ ግድ የለም እነሱም ማያስፈልጋቸዋል ፍኮርስ አሜሪካኖችም ስለሚፈልጉን ነው ዲቪ እያደርጉ የሚወስዱን እኛ ጥሩ አይነት አሳሰብ ጥሩ አይነት ማህበረሰብ ጥሩ አባቶች ጥሩ መምህራን ጥሩ መንግስት ቢኖረን እዚህ ያለው የተወለደው ማህበረሰብ በሀገሩ ላይ ሰርቶ አድጎ ሀገሩን መቀየር አይችልም ወይ ነው የኔ ጥያቄ እኔ አንዱ ጥናቴ ስደት ህገወጥ ፍልሰትንም ሆነ ህጋዊንም ሆነ ለመክታት ማሰልጠኛ ጠሚያ ማዋቀር ያስፈልጋል ብ ጀምሬው ነበር አንድ ጊዜ ስልምና ጉባኤ ጋር ነፊያር በነበሩበት ጊዜ የሚገርምህ ነገር ፈንዱ ችግር አልነበረብኝም ከመንግስት የምፈልገው ነገር አልነበረም መነሻ ብቻ አምስት ሚሊዮን እንፈልጋለን ብለን ብር ምክንያቱም ያ ማሰልጠኛ ማዋቀሩ ማን ፈንድ ያደረጋል ተገዶ ባንክ አለ ጅዳ ውስጥ ከተመሰረተ 3 አመቱ ስልሳ አምስት ቢሊዮን ዶላር ለአፍሪካ እርዳታ ሰርቷል መስጊድ አይደል የሚሰራው ማሰልጠኛ ጣቢያዎች ክሊኒኮች ትምህርት ቤቶች ነው የሚሰራው ኢትዮጵያ 16 ሚሊዮን ብቻ ነው የተጠቀመችው ዶላር ቢሊዮን ሳይሆን ዶክተር አህመድ አሊ ነባል ነበር ፕሬዚዳንቱ ጠየቁት ምን እናርግ ለኢትዮጵያ ውለት አለብን የነጃሽ ሀገር ናት መስጠት እንፈልጋለን ግን የተጠና ፕሮጀክት አልቀረበልንም አለ አንዳንድ መቶ ካሽ ካሽኛ ንሰጥም አለ አምጡ ነድፋችሁ ግን የኮይት ፈንድ ድርጅት አለ ዝግጁ ነው ለመስጠት የኳተሩ አሊሳኒ ድርጅት አለ ዝግጁ ነው ለመስጠት የኢመሬቱ ዛይድ ፕሮጀክት አለ ዋናው የሚፈለገው አንተ ፕሮጀክትህን ነድፈህ አዘጋጅተህ ይሄን አዋቅሩልኝ ይገደዳሉ ይሰራሉ ሁለት አለባቸውና ማለት ነው ያንን ካደረግ በኋላ እዚህ ነው ራሱ እውነት ለመናገር ሰው በአገሩ ተከብሮ መስጊድም እየደ እየሰገደ ቤተክርስቲያኑ እየደ እየጸለየ ከእናት ከአባቱ ጋር እያገዘ እዚያ ሀገር መኖር ይቻላል ከየትኛውም ሀገር በተሻለ እዚ ሀገር ለምሳሌ አንዳንድ ጊዜ ጀበና ቡና የሚሸጡ ሴቶች አሉ በቀን ውስጥ የሚሰሩትን ስናስብ አንድ በጣም ትልቅ ደሞዝ ከሚከፈለው በላይ ይሰራሉ ስራን ዝቅ ብሎ አክብሮ ራስን ሳይኮፍሱ መስራት እዚህ ሀገር ነው እንደሞ ኦፖርቹኒቲ ያለው እሱን ማስተማር አይሻልም ወይ ይቺ ሀገር ወደፊት የአዛውንቶች ክበብ እንዳትሆን ስጋት አለኝ ምክንያቱም ከዚህ ሲሄዱ የይዛን ሀገር ባህል አያውቁ ወግ አያውቁ አየር አያውቁ ቋንቋ አያውቁም ለአእምሮ በሽታ እየተጋለጡ ነው በእያንዳንዱ በረራ አራት አምስት አእምሮ አነሻጠች ልጅ ነው የምናስተናግደው ቤተሰቦቿ ጅዳ ሄዳ ወይም ሪያድ ሂዳ ትጠቅመኛለች ሲል እሷ ያለችው እዚህ እኮ አማኒኤል ነው ይሄ አንዱ አደጋ እየታያለ ነው ሁለተኛ የሚገርም ነገር እዛ ሄደው በአጋጣሚ አግብተው የሚሆን የሚወልዷቸው ልጆች ለማውጣት 50 ሺ ብር ይከፍላሉ 50 ሺ ብር ልጃቸውን ለማውጣት ይሄ አዲስ ፈሊጥ የተጀመረ ነው ሌላ ድዛገር ለመግባት 130 ሺ ብር ይከፍላሉ በደላሎች አሁን እኳ ዓለምን የሚያስተዳደረው ደላላ ነው በአጋጣሚ ይሄ ባለበት ሁኔታ ላይ እኛ መቆጣጠር አልቻለም ቢሰሩማ ወደ ግብርና ቅዱና አውጥተ ብታስገባው አምርት በለው ማርኬቱ ነጭ ሽንኩርት ማምረት ያቅተዋል ነው መቶ አርባ ብር የሚሸጠው ቀይ ሽንኩርት ሰላሳ ሁለት ብር የሚሸጠው በኪሎ ማምረት ያቅተዋል እንዴ አመቻችተህ እንዲያመርት አድርገው ነው እዚሁ ይህም ማድርጋቻ ሌላው ደግሞ ከንትን ደረጃ እኔ ካጋጠመኝ ነው የሳይኮሎጂ ደረጃ አለ አንዲት ልጅ ከሳርቤት አካባቢ ወደ ቤይሩት ትሄዳለች ቆይታ የመጣችሁ ስምንት ወር ነው ሰቱ ፀጉሯ ጸጉሯ ቢጫ ለብሷ ቢጫ ምን ቢጫ መጣችን ነን አለውኳትም ኤርፖርት ማርፋ ስትመጣ ቢጫ ታክሲ ነው ነው በኋላ መጣችና እንዴ አቶ አደም ደና ነወቱ አላችኝ ማን ስላት እኔ ኮከል ነኝ ይህት እንዴት መጣች ዘወር አለችና ሳር ቤትን አይታ እንዴ ዛሬም ሳር ቤት አለ ማለት ነው እንዳለች በስምንት ወር ያከ ሳይኮሎጂስት ቤይሩት ስታይ በስምንት ወር በቃ ሳር ቤት መፍረስ አለበት የሚል አመለካከት ስለዚህ በሳይኮሎጂም ይሄ አደጋለ ሌላው ያቺ ከግብርና የምትሄድ መቤት ትላንት እንጨቷን ተሸክማ እንሰራዋን ትክማ አግብታ ሁለት ሶስት ወልዳ ትዳሯን ይዛ ነበረች ወደዛ ሄዳ ከተመለሰች በኋላ በምንም አይነት ወደዛ አገር ቤታ ትገባለህም የት ትገባለች እዚሁ ወይ አንድ ቡና ቤት ትገባለች እንዴት ብዬ ነው ወደዛ መለሰው ትላለች ያ ባሏን ትንቃለች ይሄም ሳይኮሎጂ አደጋ አለ እዚህ ላይ መስራት አለብን መስራት አለበት ስለዚህ እኔ ማህበራዊ ጉዳይም ሆነ መንግስትም ሆነ ትኩረት መስጠተት ያለበት ምን እየሆን ነው የሃይማኖት ድርጅቶ በዚህ እችን ሀገር ከትውልዱ ጋር ማዛመድ ስራን መፍጠር ግብርና ትልቁ ምንጭ ነው ኛ ስራ አጥነትን የሚቀርፍልኝ ያንን ካደረግኩ እዚሁ ማምረት ይቻላል እዚሁ መክበር ይቻላል እዚሁ ማግኘት ይቻላል አሁን ደግሞ ሌላ አለም ይቀበል አይደለም እመነኝ እኔ ኑሮ ይበታለሁ አረቡ ዓለም አይቀበልህም አውሮፓ ማይቀበልህም ደቡብ አፍሪካ አይቀበል እንደ አይቀበሉን እውነት ለምን ነገር አይቀበሉ አለመቀበሉ እንደውም ጥሩ እኮ ነው ሁኔታ አሳሳቢ ነው የሁሉንም ጩኸት የሚያስፈልግ ነው አሁን ጊዜ ሚዲያው መጮ አለበት የሃይማኖት ድርጅቶች መ አለባቸው ምሁራኖችን መጮ አለባቸው በዚህ አድርገን ይህን ዜጋ ይህን ትውልድ ማዳን አለብን ማለት ነው አዎ እንደው በዚህ አጋጣሚ እንደው ምን የምጨምር የምፈልገው በተለያዩ አጋጣሚዎች ወደ አውሮፓም ለስራ ጉዳይ ይመላለሳለሁ በጣም የሚያሳዝ ሁኔታዎች ነው በዚህ አጋጣሚ እንደውም አንዳንዶች ምንሉኛል ለምንድ ነው ፕሮግራም ማሰራበት በዚህ ጉዳይ ላይ ላሉ ግን እኔም ፕሮግራም ለመስራት እሞክራለሁ አብዛኞቹ ፈቃደኛ አደለውም በቴሌቪዥን ፊታቸውን ለማሳየት ራሳቸውን ለማጋለጥ ምክንያቱም እዚህ በጣም የተንደላቀቀ ኑሮ የሚኖሩ ወይም ደግሞ መሀከለኛ ኑሮ ይኖሩ የነበሩ ሰዎች አልጋን የማያከብሩ አልጋ አልጋ ላይ ስተኙ ኖርማል ነው አልጋ ላይ የሚሉ ሰዎች እዛ መሬት ላይ ሲተኙ አሃለካ ላይ በክብር ነበር ምኖረው ይላሉ እንዳይመለሱ ቤተሰቦቻቸውን ይፈራሉ ጓደኞቻቸው ፈረንሳይ ነው ያለው ነው ውስጥ እየተወራ ያለው ፈረንሳይ ነው ጣሊያን ነው እየተባለ ነው እነሱ በየሜዳው ነው እየተኙ ያሉት አብዛኛው ኢትዮጵያያን በአሁን ሰዓት እርሶ ባነሱትም ሀሳብ ላይ ተጨማሪ በዚህ አጋጣሚ መንገድ ስለፈለግኩኝ ነው አብዛኛው ኢትዮጵያን በአሁኑ ሰዓት ያን ሁሉ መከራ አሳልፈው እንግዲህ ከዚህ በእግራቸው ወደ ጅቡቲ ሄደው ከጅቡቲ ሶማሊያ ገብተው ከሶማሊያ እንደዚህ እያሉ የመን ከዛ ሊቢያ እያሉ እንደዚህ ያ ሁሉ መከራ አድርገው ስንትና ስንት ና አመት ሄደው ከዛ ደግሞ በጣም የገረመኝ የሆነ ሀገር ይገባሉ ለምሳሌ ግሪክ ይገባሉ ከግሪክ እንደገና ተነስተ ወደ ሌላ ስደት ሌላ ሀገር ከግሪክ ሌላ በሌላ ፓስፖርት ከዛ ደግሞ እንደገና ሌላ ከዛ ቤልጅየም ከዛ ፈረንሳይ ምናምን እያሉ ከዛ መጨረሻ ላይ እንግሊዝ ገብተው ሲታይ እንግሊዝ የንግስና ኑሮ አልኖሩ አልኖሩ ዓመት ስምንት ዓመት ሰባት ዓመት ያን ሁሉ የመከራ ጊዜ ያሳልፋሉ እርግጠኛ ነኝ እዛ መከራ ላይ ከደረሱ በኋላ መመለስ ነው የሚፈልጉት ብዙዎቹ ማለት ነው ግን ቅድም እንዳልኮት ይፈራሉ አሁን ምንድን ነው ከዛ ደግሞ እነሱ እዛ ሆነ ለልጆች ለጓደኞቻቸው ዚ ባገኙት አጋጣሚ ፌስቡክ ላይ ምንድን ባገኙት አጋጣሚ ጥሩ የለበሱበት ቀን ላይ ፎቶ ተነስተው ሌሎችንም ለስደት ነው የሚያነሳሱት ይሄ ድብቅ አስተሳሰብ ድብቅ የሆነ አካሄድ ልክ አይመጣም ስለዚህ በያለንበት አገራችን በጣም ከነ ችግሯ ከነ ምናምኗ ከነ ችግሯ ከነ ችግሯ አሁን ከምናያቸው መጥፎ ነገሮች ሁሉ በተሻለ ኢትዮጵያ የተሻለች ሀገር ናት ከሌላው ሀገርና እባካችሁ ወደ ስደት የምታስቡ አካላት እዚሁ በሀገራችሁ የተሻለ ህይወት ስላለ ጥረት ያን ሁሉ ለምሳሌ እንደ ፕሮፌሰር ባህር ለማቋረጥ በመሀል ባህሩ ስንቱ ሰው እየሞተ ነው ለመሞት ዝግጁ የሆነ አካል ለመስራት አሁን እኮ ያላወቁት ምን ላይ ተጨማሪ የመን ላይ የመን ገና ውዝግብ ከመምጣቱ በፊት ሆሲዎች ጠንካራ እንትን ዝግጅት አድርገው ነበረ የእኛ ዜጎች እንደት ነበር እዛ ላይ መድረካቸው በጅቡቲ የሚሄዱ በምን የሚሄዱ እዛ ከደረሱ በኋላ የመን መንግስት አልባ ነበረች መሪ አልነበራትም በአካባቢ በጎሳ መሪዎች የምትታተር እያንዳንዱ ጎሳ መሪ የራሱ የሆነ ፖሊስ ቢሮ አለው ደህንነት አለው ገራፊ አለው አሳሪ አለው ሸኛ አለው በሙሉ በቃ ራሱ ነቻለ ነው ውጥንቅጡ አምስት ሺህ ሁለት መቶ ደላሎች ነበሩ የመን ውስጥ የእኛዎቹን ከዚህ ተቀብለው ምን ያደርጓቸዋል? በጣም ደካማ የሆነውን አርደው ስፔር ፓርቲ ያደረጉታል የውስጥ አካሉን ሁለተኛው አቹር በደንብ ያርጉ ሽጥ የነበረ ነው ሴቶችን እንደፈለጉ ይደፍራሉ ማንም አይጠይቃቸውም? ሶስተኛው ደግሞ ምን ያደረጓቸዋል የመሳሪያ ተሸካሚ ምክንያቱም ከሰውዲ ጋር በነበረው በየቀኑ 200 ሪያል እየተከፈላቸው መሳሪያ የተሸከሙ ለጦር ሜዳ ያከፋፈሉ ነበር ጠንካራ የሆነውን ወጣት ወደ ማን ይለኩታል ወደ ኢራቅ ወደ ሊቢያ ለእንትኖች ለጽንፈኞች አገልጋይ እንደውን ዱራል ደረስ ይከፈላቸው ነበር ያን ደው እንግዲህ የማይፈለገውን አስተሳሰብ መግዘብ ይሄ ነበር የነበር ሁኔታ ውስናቸው ወደ ሰዑድ የሚደርሱት ይህ ሁሉ አልፈብናል በጊዜው ጨህን ጻፍ የሚሰማ ጠፋ እና ስለዚህ ትልቅ አደጋ ነበር ማለት የተከሰተው በዚህ ላይ መደብ መስራት አለበት እንደኔ ኮ እንዳታከልት በባይሱዙ ተጭኖ እኮ ነው ጅቡቲ የሚገባው ወይም ገላፊ የሚገባው ባይሱዙ እየተጫነ እንዳታከልትና ፍራፍሬ እና የሁሉ ግፍ ያልፋል ማለት ነው